ጤና ሚኒስቴር ከሰላም ስምምነቱ በኋላ ከ240 ሚሊዮን ብር በላይ የሚያወጡ የህክምና ቁሳቁስ ድጋፎችን ወደ ትግራይ ክልል መላኩን አስታውቋል የጤና ሚኒስትሯ ዶክተር ሊያ ታደሰ በሀገሪቱ ግጭትና ጦርነቶች በነበሩባቸው አካባቢዎች የተጎዱ የጤና ተቋማትን በተመለከተ መግለጫ በሰጡበት ጊዜ ከ30 በላይ ቡድኖች ወደ ክልሉ መሰማራታቸውን ና በስራ ላይ መሆናቸውንም ገልጸዋል በተለይ ባለማጣና ሽሬ ኮሪደር ላይ በእነዚህ ቅድም በጠቀስኳቸው ከተሞች እስከ አክሱም ና አድዋን ጨምሮ ወደ ስራ 36 ተቋማት ተመልሰዋል ከነዚህ ውስጥ 12 ሆስፒታሎች እና 28 ጤና ጣቢያዎች ናቸው በእነዚህ ተቋማት ውስጥ ከሚሰሩ ሰራተኞች ከ95 በመቶ በላይ የሚሆኑት ወደ ስራ ተመልሰዋል በአጠቃላይ እንግዲህ እነዚህን ሁሉ ቅድም የጠቀስኳቸው በመቀሌም በኩል በሽሬም ኮሪደር ባላባጣና ኮረብም የተላኩ አጠቃላይ ከሰላም ስምነቱ በኋላ ወደ 243 ሚሊ 22 ሚሊዮን ብር ሚያወጣ መድኃኒቶች እና ግብአቶች ክትባቶችን ጨምሮ መላክ ተችሏል ባለፈው አንድ ወር በትግራይ ክልል ወደ ስራ መመለስ በቻሉ ተቋማት ውስጥ ከ 1 ንድ በላይ ተጠቃሚዎች አገልግሎት ማግኘት ችለዋልም ተብሏል በአፋር በአማራና በኦሮሚያ እንዲሁም ደግሞ በመኒሻንጉል ክልሎች በጦርነትና በግጭቶች ምክንያት አገልግሎት መስጠት አቁመው ለነበሩ የጤና ተቋማትም ከ12 ቢሊዮን ብር በላይ የሚያወጡ የህክምና ግባቶች መሰራጨታቸውን ሚኒስትሯ ተናግረዋል በአጠቃላይ ኢትዮጵያ የጤና ተቋማቶቿን ወደ ነበሩበት ለመመለስ ምን ያህል ገንዘብ ያስፈልጋታል ብለን ላነሳንላቸው ጥያቄ ደግሞ ተከታዩ ምላሽ ሰጥተዋል ከዚያ አኳያ እንግዲህ መሀል ላይ የተጠየቀው ምን ያህል ተገምቷል የሚለው ከዚህም ቀደም እንደገለጽ ነው በተደረገው ጥናት አሁን ባለው ኤስቲሜሽን እንግዲህ ይሄ ተጨማሪ ጥናቶችን ሲደረግ ሊጨምርም ይችላል ሊቀንስም ይችላል ግን እስካሁን ባለን ኤስቲሜሽን በተለይ በዋናነት በሰሜኑ ትግራይ አማራ አፋር በተጨማሪም ይሄ ጥናት ሲደረግ እና ቅዱ ሲታቀድ በኦሮሚያ ና ቤንሻንጉል እና በተወሰኑ የደቡብ አካባቢዎች የተከሰቱ ችግሮችን አካቶ የተሰራ ጥናት ነው ወደ 14 ቢሊየን ዶላር ይፈልጋል ነው ያለው ኤስቲሜሽን ግን ከዛ ሊበልጥ እንደሚችል ታሳቢ ተደርጎ ማለት ነው እስካሁን ባለን መረጃ ይሄ ነው ሚኒስትሩ አክለውም የጤና ሚኒስቴር አሁንም ተቋማቱን ወደ ቀደመ አቅማቸው ለመመለስ የሁሉንም አካል ድጋፍ ይፈልጋል ብለዋል በኦሮሚያ ግጭት ባለባቸው አካባቢዎች ለጤና ተቋማት የሚሆኑ ግባቶችን ተደራሽ ለማድረግ አዳጋች መሆኑን የጠቀሱት የጤና ሚኒስትሯ ከክልሉ ጤና ቢሮና ከአለም አቀፍ የረዳይት ተቋማት ጋር በመተባበር በተለይ በወለጋ ዞኖች የሚገኙ ተቋማት ድጋፎችን ከነቀምት እንዲያገኙ ለማድረግ ጥረት እየተደረገ ነው ብለዋል ዜናው የኤርሜያስ በጋሻው ነው